سابكودي افري كوتاياس كبر يهون الله يسوس كبر يهون الله كبر يهون الله كبر يهون الله وكنا ستوت بغزابير يتردا سو بزي بيت قال كموت يترف سو بمرتو كچلما يملط سو قنا وكنا يستو يسوس وكنا يستو يسوس قنيش كفيت درغنا برن نصلي الله لولا املاك اغزابير هوي بغيتا بيسوس سم نامسغنحال بغيتا بيسوس سم نامسغنحال بزي الله حزبولو غيتا هوي نين چمر بانته تردا بانته تاغزا كالفو امت ودزي امت بانته مرت يتشاغره حزب نو كبرون لانتا يامتال للتال لانتا يامتال چبچبال لانتا يامتال لنقستات نقوس لقيت وچقيت اي مچ الرشاستي كبرام طلت بزيك اندمو بقالنا بمنفس اندتنا قرن بقيتاب يسوس سم منس اللي عال يقاله منفس تلات بقيتاب يسوس سم كمراتش الله يفرس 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 يصدق طلات يا كريستوس تقامي يا انجيل طلات كمراتش الله بيسوس سم سراو يفرس دم افساش منفس سراو يفرس بمريتو لاي بايرو لاي يميسرا بغيتا بيسوس سم سراو يفرس بزيامت لاي يتلققو يچلما هايلات بغيتا بغيتا بيسوس سم سراچو يفرس عند سو چوك بلوستي بيسوس سم يفرس بلو ياوچ ድገሙስቲ አባቶ ያሁን በዚህ ሰዓት ላይ በሰው ልብ ላይ በሰው መንፈስ ላይ ተልኮ ይገባይ ጨለማ አሰራር የፈረሰ ይሁን አሜን የፈረሰ ይሁን አሜን የፈረሰ ይሁን አሜን ህዝብ በዚህ አመት በሙላት ከክብር ወደ ክብር እንዳይሻገር በመንፈስ ውስጥ እንዳይኖር የሚገዳደረው ነገር ሁሉ ዛሬ የፈረሰ ይሁን አሜን ዛሬ የፈረሰ ይሁን عند سو بزي عمت لا يمي غزابتن الفو يمي هدبتن حيل بيسوس سم تقبلو يوتا تقبلو يوتا يبزوش دكام ود برتات يلوت حزن ود دستا يلوت بشتا ود تيننت يلوت ودقت ود كفتا يلوت انتن فلغو يمتا هلو ككبر غار يكناي يكناي بزي بامتو مچمر يا غيتا هوي انتن فلغو لباچون انت لا يدرغو يمتو هلو كهيل يكافلو يكافلو بزي بيت يمي سراو يتنسا يمنفس زاري عندن سو ياغنيال زاري عندن سو هيوت يلوطال زاري عندن سو اغلغلوت يكوبنيال ساما دو فيري كوتاديا كاياس በመንፈሴ አያለው የብዙዎች ነገር የሚታደስበት ቀን ይሆናል ዛሬ ብዙዎች ያምላካቸውን ክብር ተካፍለው የሚወጡበት ቀን ይሆናል የደከመ መሰዊያ ይታደሳል የደረቀ ነገር ይለመልማል የወደቀ በእግዚአብሔር ኃይል ይነሳል ባሪያ ሙሴ ጌታ ሆይ አንተ ካልወጣ ከዚህ አታውጣን እንዳለ ጌታ ሆይ እኔም ህዝብህን እንጸልያለን በዚህ ባመቱ መጀመሪያ በመጀመሪያው ፕሮግራም ቀላይ ያንተ መገኘት ከፊታችን ቀድሞ እንዲወጣ በኢየሱስ ስም እንጸልያለን አንድ ሰው ህይወቱ በህልውና ይሞላ አሜን የእግዚአብሔር መገኘት ያግኘው አባታው ለስም ክብር ይሁን መንፈስ ቅዱስ ሆይ ኢየሱስን በመሐላችን ግለጠው በጌታ በኢየሱስ ስም ብለን ጸልየናል አሜን ሃሌሉያ ጌታ ኢየሱስ ይባረክ ስለበዛልን ጸጋ እስቲ ክብር አምጡለት ጌታ ይመስገን ዛሬ ያመቱን ቃል መንፈስ ቅዱስ በልባችን ላይ ያስቀመጠውን ቃል ምን ሰማበት ቀን ይሆናል አምናለሁ ደሞ የምትሰሙት ቃል ደሞ በውስጡ ያለው መንፈስ አግኝቷችሁ ከዚህ ተሄዳላችሁ አሜን የተዘጋጀ ሰው እስቲ አሜን ይባል አሜን
እስቅኤል ምዕራፍ 2 ላይ ከቁጥር 1 ጀምሮ ሲናገር እግዚአብሔር ቃል በተናገረኝ ጊዜ መንፈስ ገባብኝ በግሮቼም አቆመኛል። እስቅኤል የሰማው የእግዚአብሔርን ድምጽ ነው። ልክ የእግዚአብሔርን ድምጽ ሲሰማ መንፈስ ገባበት በግሮቹም አቆመው። ዛሬ አንድ ሰው ይህንን ቃል እየሰማ መንፈስ ወደ ውስጡ ይገባል። መንፈስ ወደ ውስጡ ይገባል። ካለም የሆነ ከሰው የሆነ ሳይሆን ክርስቶስን ከሙታን ያስነሳ የትንሳኤ መንፈስ ወደ ውስጡ ይገባል። አማኝ ካለ በደንብ ጮሆ አሜን ብሎ ይቀበል። ይህንን ሰው ከተቀመጠበት ስፍራ አንስቶ ዲቫይን ለሆነ ፕሮግራም ሊያሰማራው ሲፈልግ እስቅኤል በፊት አገልግሎቱ በክህነት አገልግሎት ላይ ነው የሚያገለግለው። ይህንን ሰው ግን አገልግሎቱን ዳርቻውን አስፍቶ በመሪቱ ላይ ተሰሚ ድምጽ ሊያደርገው ሲፈልግ እግዚአብሔር በነቢያት መንፈስ ሊያስነሳው ሲፈልግ በተናገረው ጊዜ ድምጽ ሆነበት። ድምጽ ሰማ፣ መንፈስ ደሞ ወደ ውስጡ ገባ፣ ወዲያውኑ በግሮቹ ቆመ ይላል። ማካፍላቹ ቃል ይሄ አይደለም፣ ነገር ግን ዛሬ ይህንን ድምጽ እየሰማችሁ በድምጽ ውስጥ ያለው መንፈስ እናንተ ውስጥ ይገባል። አንድ ሰው ጮሆ አሜን ይበል። ዛሬ የምሰማው ቃል በሉ እስቲ መንፈሱ ያገኘኛል በሉ፣ ህይወቴ ይለወጣል በሉ። አማኝ ካለ መጨረሻ አሜን ይበል። ስለዚህ ዛሬ በማካፍላችሁ ቃል ላይ አምናለሁ የጌታ መንፈስ በቃል ውስጥ ሁላችንንም ያገኘናል። ሰምተን ዝም ብለን ወጥተን አመቱን እንድናሳልፍ ሳይሆን ጌታ በሚናገረው ነገር ላይ ዋይዝ ሆነን በዛ ቃል ውስጥ እንድንኖር መንፈስ ቅዱስ ይረዳናል። ታምናላችሁ? ለዚህ በጣም ለ30 ሰከንድ ጌታ በሚትሰሙት ቃል ይህንን አመት እንድትኖሩ በጌታ ፊት ጸጋን እንድትለምኑ ለ30 ሰከንድ ሁሉም ሰው እንዲጸልይ ፈልጋለሁ። አይኖቹን ጨፍኖ ባለበት ቦታ ላይ ጌታ ሆይ የምሰማውን ቃል የምኖርበት በዚህ አመት ታዝጄ አመቱን ሙሉ የምጓዝበትን ጸጋ አብዛልኝ። እኔ በራሴ ደካማ ነኝ በሉት ኢየሱስን፣ ጸጋህን አብዛልኝ በሉት። አብዛልኝ ጸጋህን ጌታ ሆይ። በራሴ ኃይልና ብርታት ይህንን አመት መጓዝ አልፈልግም። በምሰማው ቃል ላይ ባንተ ኃይል ባንተ ብርታት የምጓዝበትን ጸጋ አብዛልኝ በሉት ኢየሱስን። ፋሌሆታኪ አብሮሆስ አዲያታያስ። ውጭም ያላችሁ ሰዎች፣ ቆማችሁ ያላችሁ ሰዎች ጸልዩ። ለጥቂት ደቂቃ የጌታን ቃል እንሰማለን። በጌታ በኢየሱስ ስም ብለን ጸልየናል። አሜን። እንግዲህ የጌታ ጸጋ ያገኘናል ሁላችንንም። ለዘሩባቤል ዘካርያስ ምዕራፍ 4 ቁጥር 6 ላይ እግዚአብሔር እንደዚህ አለው፣ በራስና በራስ ብርታትና በራስ ኃይል አይደለም በመንፈሴ አለው ሊሰራ ያሰበውን በዛ አመት ሊያከናውን ያሰበውን ነገር የሚያከናውንበትን ቁልፍ ነገር ነገረው። እግዚአብሔር በኃይልና በብርታት ሳይሆን በምኔ ነው አለው። እስቲ አንድ ሰው በመንፈሴ ይበል። ስለዚህ በመንፈሴ ነው ሲለው ከፊት ያለው ተራራ ደልዳላ ሜዳ ይሆናል በመንፈሴ ይያለው ነው ያለው። ስለዚህ በዚህ አመት የራሳችሁ ብርታትና የራሳችሁ ኃይል ሳይሆን የሚያስፈልጋችሁ የመንፈስ ቅዱስ ኃይል ነው። አሁን የጠየቃችሁት ጸጋ በእናንተ ላይ ዛሬ ፈሶ ተወጣላችሁ። እንግዲህ ዘመኑን የሚመረምር ሰው ዋይዝ የሆነ ሰው እንደ እግዚአብሔር ቃል እንደገናም በመንፈስ ምሪት በጌታ ፊት የሚጸልይ ሰው ስለ ዘመኑ ጠንቅቆ ያውቃል። አሁን ስላለንበት ዘመን ማለት ነው። አሁን ያለንበት ዘመን የመጨረሻው መጨረሻ ላይ የደረስንበት የጌታችን ኢየሱስ ክርስቶስ መምጫ እየቀረበ ያለበት በደጅ ያለበት ጊዜ ነው። ጌታ ኢየሱስ ይባረክ። አዎ የኢየሱስ መምጫ ሲደርስ ጥፋት፣ ሞት፣ ጨለማ፣ የተለያየ አይነት ነገር ይበዛል። በእግዚአብሔር ልጆች ላይ ደግሞ ያለ ተስፋ ቃል አለ። በመጨረሻው ዘመን ኃይልና መንፈስ በሙላት ታጥቀው የሚገለጡበት ይሆናል። እዚህ 2015 ባጭሩ መንፈስ በልቤ ላይ ያስቀመጠው ይህ ነው። ለመስማት ዝግጁ ናችሁ? ልስማ ድምጻችሁን። ዝግጁ ናችሁ? 2015 የጸሎትና የኃይል አመት ነው። ደግሞ አለ 2015 የጌታን ፊት አብልጠን ምንፈልግበት ምንጸልይበትና ኃይልን ምንሞላበት አመት ነው። ክብር አታመጡም ለኢየሱስ?
ብዙ ነገር አንዳ ብዙ ሰዎች አንዳ ነገር ተጠብቃችሁ ሊሆን ይችላል ከፍታንም ይሁን መስፋትንም ይሁን መውጣትንም ይሁን አሁን በነገርኳችሁ ቃል ውስጥ አለ ሁሉ ነገር አሜን አሜን አጠገባችሁ ላለ ሰው ይንተም ቢት ነገር 2015 በሉት ካዳነ ጌታ ጋር ህይወቱን አሳልፎ ከሰጠ ጌታ ጋር በሙላት ብረት መታደርግበት አመት ነው በሉት ከእግዚአብሔር ጋር በሙላት ብረት የሚያረክ ሰው ደግሞ በጸሎት የሚተጋ ሰው ምን አይነት ሰው መሰላችሁ በኃይል የተሞላ ሰው ነው ፍርሃት ህይወቱ ላይ የሌለ ሰው የሰማይን ኃይል በመንደር የሚገልጥ ሰው ነው መጽሐፍ ቅዱስ ኢየሱስ ሲናገር እንደዚህ አለ ስትጸልዩ እንዲህ በሉ አለ በሰማይ ያለው ፍቃድ በመንደር ተሆነ በጸሎት ውስጥ ነው በህይወታችሁ ላይ ያለው የሰማይ ሐሳብ በመንደር የሚገለጠው ለዚህ ቀደም እንደተናገርኩት በዚህ ዘመን ላይ ከምንም ነገር በላይ ሰው በህይወቱ ላይ ካለው ሊያከናውነው ሊያደርገው ሊጨብጠው ሊዳስሰው ከመፈልጋው ነገር በላይ ካምላኩ ጋር ያለውን ህብረት ማጠናከር ያለበት አመት ነው ካምላኩ ጋር ያለውን ህብረት የሚያጠናክር ሁሉ ሞት በበዛበት ጨለማ በበዛበት ክፉ በበዛበት ነገር ሁሉ በአሸናፊነት ይራመዳል ከኃይል ወደ ኃይል ይሻገራል ከክብር ወደ ክብር ይሻገራል መክሰፍት ወደ እሱ አይቀርብም ክፉ ነገር ወደ ቤቱ አይገባ በተኩላና በባብ ላይ ይጫማል አንበሳና ዘንዶን ይረግጣል አንድ ሰው በጌታ ፊት በ2015 ዓመተ ምህረት ሄዶ በማያቀበት ምራፍ የሚሄድበትን የጸሎት አቅም ይቀበል ይቀበል በኢየሱስ ይቀበል በኢየሱስ አንዳንዶቻችሁ ልብ ብላችሁ ስሙኝ ይሄ መልእክታችሁ ነው የሁላችን መልእክት ነው አሜን አሜን ይሄ መልእክት ሰምተን ደሞ የምንኖርበት መንፈስና ኃይል ያገኘናል ሁሉ ሰው እግዚአብሔርን ቃል ከመዝሙር ምራፍ 84 ላይ ያለውን ቃል ያወጣል ከቁጥር 5 ጀምሮ ያለውን ቃል አነባለሁ ጥቂት ስፍራ አንዳንድ ምራፎችን ነክቼ እግዚአብሔርን ሐሳብ ተናግሬ እንጸልያለን ማለት ነው መዝሙር 84 ከቁጥር 5 ጀምሮ ሲናገር እንደዚህ ይላል በጌታ በኢየሱስ ስም አነባለሁ አንተን ብርታታቸው ያደረጉ በልባቸው የጽዮንን መንገድ የሚያስቡ ብሩካን ናቸው ይላል በለክሶ ሸለቆ በሚያልፉበት ጊዜ የምንጭ መፍለቂያ ቦታ ያደርጉታል የበልጉም ዝናብ ያረሰርሰዋል ቁጥር 7 እንደዚህ ይላል ከኃይል ወደ ኃይል ይሻገራሉ ያማልክትንም ማምላክ በጽዮን ያዩታል ይላል ከኃይል ወደ ኃይል ይሻገራሉ ያማልክትንም ማምላክ በጽዮን ያዩታል ይላል ሃሌሉያ እዚህ ስፍራ ላይ እንደምታዩ መዝሙር 84 የእግዚአብሔርን ቤት ስለሚናፍቁ ሰዎች የእግዚአብሔርን መገኘት ስለሚናፍቁ ሰዎች የሚናገር መዝሙር ነው የእግዚአብሔርን መገኘት የእግዚአብሔርን ቤት ስለሚናፍቁ ሰዎች የእግዚአብሔርን መገኘት የሚናፍቅ ሰው መናፈቁን ወይንም ደግሞ በልብ ውስጥ ያለውን ነገር የሚገልጸው ከአምላኩ ጋር ህብረት በማድረግ ነው በሌላ ቋንቋ በመጸለይ ነው ለዚህ መዝሙር 84ን ስታነቡት ከቁጥር 1 ጀምሮ ምንኛ ማደሪያ ያማረ ነው ይላሉ በዚህ ስፍራ ላይ የእግዚአብሔርን አደባባዮች ነፍሴ ትናፍቃለች ይላል ልቤም ስጋዬም እግዚአብሔርን ይፈልጋሉ እግዚአብሔርን ይናፍቃሉ ይላል ቁጥር 5 ላይ ስታነቡት አንተን ብርታታቸው የሚያደርጉ የጽዮንን መንገድ በልባቸው የሚያስቡ እነሱ ብሩካን ናቸው የጽዮንን መንገድ በልባቸው የሚያስቡ እግዚአብሔርን የሚፈልጉ ሰዎች ይልና ከስር በለክሶ ሸለቆ መካከል ያ ስፍራ ለነሱ ምንጭ ይሆናል ይላል አንድ ሰው አሜን ይበል በለክሶ ሸለቆ መካከል የኖሩ ያ ሸለቆ ለነሱ ምንጭ ይሆንላቸዋል ይላል ዳዊት መዝሙር 34 ላይ አንድ ስፍራ ሲናገር እግዚአብሔር የሚፈልጉ ከመልካም ነገር ሁሉ አይጎድሉም አለ ባለ ጠጎች ደህዩ ተራቡ እግዚአብሔር የሚፈልጉ ግን ከመልካም ነገር ሁሉ አይጎድሉም ይላል እዚህም ስፍራ ላይ በለክሶ ሸለቆ መካከል ሲያልፉ ለነሱ ምን ይፈልቃል ይላል ምንጭ ይፈልቃል
አይሆንም በተባለበት ቦታ ላይ ሞት አለ በተባለበት ቦታ ላይ እነሱ ነገሩን የሚያስቀይር አዲስ ምራፍ ይከፈትላቸዋል። ምን አይነት ሰዎች መሰላችሁ? በጸሎት የሚተጉ በአምላካቸው ፊት በጸሎት ራሳቸውን የሚያዋርዱ ሰዎች። ሲያጠገባችሁ ያለውን ሰው በጸሎት የምትተጋበት አመት ይሆንልን በሉት። አንደኛ ጴጥሮስ ምዕራፍ 4 ቁጥር 8 ላይ ሲናገር እንግዲህ ይላል ዘመኑ ተቃርቧል ብሎ ጴጥሮስ ተናገረ። ቃል በቃል ሲናገር እንደዚህ ይላል የሁሉ ነገር መጨረሻ ተቃርቧል አለ። እዛ በኋላ በጸሎት ትጉዋል በፍቅር ኑሯል። ዘመኑ ተቃርቧል በምን ትጉዋለ? በጸሎት ትጉዋል። ሌላ ደግሞ ምን አለ? በፍቅር ኑሯል። በዚህ ስፍራ ላይ መዝሙር 84 ላይ ይህን ቃል መነሻ ያደረኩበት ምክንያት እግዚአብሔር በዚህ አመት በዚህ ኪዳን ውስጥ በዚህ ቃል ውስጥ ለሚኖሩ ሰዎች በህይወታቸው ላይ ተገልጦ የማይታወቅ ኃይል ይገለጣል ብለዋል። አንድ አማኝ ካለ ጮሆ አሜን። እዚህም ስፍራ ላይ ለዚህ ነው በለቅሶ ሸለቆ መካከል ሲያልፉ ለነሱ ምን ይፈልቃል አለ? ምንጭ ይፈልቃል አለ። ቀጣይ ከኃይል ወደ ኃይል ምን ይላሉ? ይሻገራሉ። ያ ማልክትንም አምላክ በጽዮን ያዩታል። ከኃይል ወደ ኃይል የምትሻገርበት የጸሎት ኃይልና መንፈስ ዛሬ ባንተ ላይ ይምጣ። አሜን። ከክብር ወደ ክብር የሚያሻግር የጌታን ፊት የምትፈልግበት ኃይል ይምጣ። አሜን። ይምጣ በአንድ ሰው ላይ በኢየሱስ ስም። አሜን። ለሐዋርያት የነገራቸው ቁልፍ ነገር ይህ ነው። ኢየሱስ ክርስቶስ ወደ ሰማይ ከማረጉ በፊት እንደዚህ አላቸው። የመጨረሻውን ንግግር ኢየሱስ ክርስቶስ ሐዋርያት ሥራ ምዕራፍ 1 ቁጥር 4 ላይ በደብረ ዘይት ተራራ ጌተሰማኒ በሚባለው ስፍራ ኢየሱስ ሁልጊዜ በሚጸልይበት ቦታ እንደዚህ አላቸው፣ ከኢየሩሳሌም እንዳትወጡ ኃይልን ሳትቀበሉ አላቸው። ከኢየሩሳሌም እንዳትወጡ ኃይልን ምን ሳትሉ ሳትቀበሉ አለ። ቁጥር 8 ላይ ዋናውን ተስፋ ቃል ሲሰጣቸው እንደዚህ አላቸው፣ መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ። ከዛ በኋላ በኢየሩሳሌም በይሁዳ በሰማርያ እስከ ዓለም ዳርቻ ድረስ ምስክሮች ትሆናላችሁ። አንድ ሰው በዚህ አመት ላይ በጸሎት ኃይልን የሚቀበልበት መዝገብ በላዩ ላይ ይከፈት ይከፈት። አሜን። ኃይልን ትቀበላላችሁ የሚል ቃል ሲመጣ እነዚህ ሰዎች ማረግ የሚገባቸውን ነገር አውቀዋል። ኃይል ለመቀበል ሰፈር ውስጥ አይደለም ይዞሩት። ኃይል ለመቀበል ትላንትና ሲያደርጉ የነበሩትን ነገር አይደለም ያደርጉት። ኃይል ለመቀበል በራቸውን ዘግተው አማኖቬሊያታያስ አንድ ሰው ላይ ይህ መንፈስ ዛሬ ያገኘዋል በኢየሱስ። በራቸውን ዘግተው መንፈስ ቅዱስ ሆይ ብለው መጮህ ጀመሩ። ድንገት እየጮሁ እየጸለዩ ባሉበት ሰማይ ተከፈተ። ከዚህ በፊት በምድር ላይ ሆኖ የማይጉብኝት ሆነ። መንፈስ ቅዱስ ወረደባቸው። ድንገት እንደሚነጥቅ አውሎ ንፋስ ተቀምጠው የነበረበትን ቤት ሞላው። በእያንዳንዱ ላይ የተከፋፈሉ ልሳኖች ተቀመጡባቸው። መንፈስ እንደሰጣቸው መናገር ጀመሩ። ስሙኝ፣ የነገራቸው ነገር ይህ ነው። ኃይልን ሳትቀበሉ ከኢየሩሳሌም እንዳትወጡ። ኃይል የምትቀበሉት ምን ስታደርጉ ነው? ዘግተ ምን ስትል? አውዛ ይሄ አመት የጸሎትና የኃይል አመት ነው። ኃይል በህይወቱ ላይ የሚገለጥ ግን በዚህ በሰማው ቃል ላይ ተክቶ የሚጸልይ ሰው ነው። በዚህ ዘመን ፍጻሜ የወጣውን የጨለማ ስትራቴጂ የሚያፈርስበትን ኃይል ይቀበላል። ኃይልን ይቀበላል። በመከራ ሊያልፍ ይችላል። መከራው ተቀይሮ ለሱ ከፍታ ይሆናል። በተለያየ አይነት ውጣ ውረድ ሊያልፍ ይችላል። በሚያልፍበት ህይወቱ በክብር ይሞላል። ኢየሱስ ክርስቶስ ማቴዎስ 26:41 ላይ ሲነግሯቸው እንደዚህ አላቸው፣ ወደ ፈተና እንዳትገቡ ትጉና ጸልዩ አለና እሱ መጸለይ ጀመረ። ተኝተዋል። አሁንም ሲያያቸው ተኝተዋል። ለሁለተኛ ጊዜ ተመልሶ ሄዶ ጸለየ። በሶስተኛው ጸለየና በሶስተኛው ሲመለስ ተኝተዋል። በቃ ተነሱ፣ አሁን መከራው መጥቷል። ለዚህ ፊት ለፊት መከራው ፊት ለፊት ኢየሱስ ቆመ፣ መጋፈት ቻለ። እነሱ ሁሉ ግን ተበተኑ። ነገር ግን ኢየሱስ በመከራ ውስጥ አልፎ በሞት ውስጥ አልፎ ካለቅነት ከስልጣናት ከጌቶች ከኃይላት በላይ የሞትና የሲኦልን መክፈቻ ተቀብሎ አንድ አማኝ ካለ ለምን ጮሆ አሜን አይል?
እኔ እንዲህ ነው ማውጆ 2015 መከራ ሊኖር ይችላል በዚህ ቤት የተሰበሰቡ ግን በዚህ ቃል መንፈስ ተጎምኝተው መከራውን ተራራውን ተልታላ ሜዳ ያደረጉ ያልፋል አሜን የጠላትን ፍላጻ በቀኝ በግራ እየበተኑ ያልፋሉ አሜን ለነሱ ብቻ አይደለም በቤታቸው ላይ በመራቸው ላይ ተመደበው ጨለማ ያፈርሳሉ ግን በመንም ቢኖሩ በጸሎት በትጋት ቢኖሩ ነው ወጭቺን ነገር ተመልከቱ ኢየሱስ ጸልዮ መከራውን ሲጋፈጥ ያልጸልዩ ተኝተው የነበሩ ሰዎች ግን ወዲያው ነው የተበተኑት ቀደም አንድ ነገር ተናግሬያለሁ የሚጸልይ ሰው የሚመጣበት መከራ ወደ ክብር ነው የሚቀየረው አሜን እዚህ ያነበብኩላችሁ በለክሶ ሸለቆ መካከል ገብተው ያስፍራል እነሱ ምንጭ ይሆናል አሜን ምረበዳ ሊገባ ይችላል ምረበዳ ወደ ገነት ይቀየራል ዳንኤል ምዕራፍ 6 ላይ ታችሁ ከሆነ አንበሶች ጉድጓድ ተጥሎ ይህ ሰው የታወጀበት አዋጅ እንደውም ለክብር ሆነለት አሜን አንዳማኝ ካለ ለምን አሜን አይል አሜን እንደውም ከዳንኤል አምላክ በቀር ሌላ አምላክ የለም እስከሚባል ድረስ በዳንኤል ምክንያት የእግዚአብሔር ስም በዛ ምድር ላይ ተከበረ አሜን ዳንኤል ምዕራፍ 6 ላይ ያለውን ቃል እናንብበው የጸሎት መንፈስ ዛሬ ያገኛችኋል የኃይል መንፈስ በእናንተ ይገለጣል አሜን ዳንኤል ምዕራፍ 6 ላይ ቃሉ እንደዚህ ይላል ንጉሥ ሆይ እስከ 30 ቀን ድረስ ወደ አንተ ካልሆነ በቀር ማንም ሰው ወደ ሌላ ሰውም ሆነ ወደ ሌላ አምላክ መጸለይ እንደሌለበት ንጉሥ አዋጅን ያውጣ ትዛዙም እንዲፈጸም ይህንን የተላለፈ ወደ አንበሶች ጉድጓድ ይጣል ማንም ሰው ለ30 ቀን እንዳይጸልይ ይህንን ትዛዝ የሚተላለፍ ወደ አንበሶች ጉድጓድ ምን ይበል ይጣል ይህን አዋጅ ሰምቶ ዳንኤል ምን እንዳደረገ አንብቦት እዚህ ቁጥር 10 ላይ ዳንኤልም ይላል አዋጁ እንደወጣ ባወቀ ጊዜ ወደ ቤቱ ሄደ መስኮቶቹን በኢየሩሳሌም አንጻር ከፈተው በሰገነቱም ቀድሞ ያደርግ እንደነበር በቀን 3 ጊዜ ተንበርክኮ ጸለየ ይላል አንድ ሰው ለምን አሜን አይል የሞት አዋጅ ቢመጣ እኔ የሞትን አዋጅ የሚሽር ኃይል አለ በጸሎት ውስጥ ብሎ ይሰው መስኮቱን ከፍቶ ተንበርክኮ ቀድሞ ያደርግ እንደነበር በቀን 3 ጸለየ ይላል አንድ ነገር ላሳያችሁ እዚህ ጋር በባቢሎን ወይንም በፋርስ መንግስት ጊዜ ብቸኛውና አንደኛው ነገር አታክ የተደረገው ነገር የሰው የጸሎት ህይወት ነው በዋናነት ጠላት ያወጣው ቅድና ስትራቴጂ የዳንኤልን ስልጣን ሳይሆን ዳንኤል በህይወት እንዳይኖር መግደል ሳይሆን ዳንኤልን ከአምላኩ ጋር ያለውን ህብረት ማስቆም ነው በዚህ ቃል ላይ እንደምታነቡ ለዳንኤል ተብሎ ነው አዋጁ የታወጀው ለዳንኤል ተብሎ አዋጁ ምን ታወጀ መሳፍንቶች ዳንኤል ላይ ቀንተው በዛ የነበሩ አስተዳደሮች ዳንኤል ላይ ቀንተው ይህን አዋጅ አሳወጁ ያሳወጁት ምንድነው በዚህ በፊታችን ባለ 30 ቀን ማንንም ሰው ወደ እግዚአብሔር እንዳይጸልይ ወደ ሰውም እንዳይለምን ይህንን ህግ አጽድቅልን ብለው ወደ ንጉሱ መጡ ንጉሱም አጸደቀው ወጅ ሁሉም ሰው ጸሎቱን በሚያቆምበት ሰዓት ላይ ይሰው ቀድሞ እንደሚያደርገው አዋጁን ሰምቶ መስኮቱን ከፍቶ በእግዚአብሔር ፊት ተንበርክኮ በቀን 3 ይጸልይ ነበር። በዚህ ዘመን ፍጻሜ ላይ ትልቁን የዲያብሎስን ስትራቴጂ ልንገራችሁ የጨለማው ዓለም ሐሳብ የናንተን ቢዝነስ ከመምታት በላይ የናንተን አገልግሎት ከመምታት በላይ የናንተን ጤንነት ከመምታት በላይ በዋናነት የናንተን ነገር ሊያበላሽ የሚፈልገው የጸሎት ህይወታችሁ ነው። ለመሰላችሁ the moment ካምላካችሁ ጋር ያለው ህብረት ተነካ ወይም ተመታ ማለት ሌላውን ነገር ቀስ ይያለ ማበላሸት ይችላል ስለዚህ በዳንኤል ህይወት ላይ ይያዋጅ ታወጀ ዳንኤል ግን ቀድሞ እንደሚያደርገው መስኮቱን ከፍቶ በቀን ስንት ጊዜ ጸለየ 3 ጊዜ ጸለየ በባዕድ ምድር እንኳን አምላኩን የመፈለግን መንፈስ አልጣለም ይሰው አሁን በዚህ ዘመን ዲያብሎስ አጸልዩ ብሎ አይደለም ህግም ያሳውጀው ከፊት ለፊትም ባሉ ጌታ ኢየሱስ በሚመጣበት ጊዜያቶች አጸልዩ ብሎ አዋጅ ያሳውጀው እንዳትጸልይ እንዳትተጋ ብዙ አይነት ቢዚ የሚያደርጉ ሲስተሞችን ነው በህይወት ላይ የሚያደርገው አንዳንድ ሰው አሁን በዚህ ሰዓት ላይ የሁለት ሰዓት የሶስት ሰዓት ፊልም ማየት ይችላል 3 ሰዓት 4 ሰዓት ከሰው ጋር ማውራት ይችላል 30 ደቂቃ ግን መጸለይ አይችልም
ይሄ ጸሎት ህይወት የተመታበት ሰው ነው። ዛሬ ግን የብዙዎቻችሁን መሰውያ የሚያነሳ መንፈስ ይገለጣል። አሜን። ይገለጣል። አሜን። ዋናው ልናገር ያሰብኩትን ሐሳብ ስሙኝ። በዳንኤል ህይወት ላይ ዳንኤል በመስኮቱን ከፍቶ 3 ጊዜ ሲጸልይ አዩት፣ ተመለከቱት። ስለዚህ ወደ አንበሶች ጉድጓድ መጣል አለበት ብለው ንጉስ ጋር ሄዱ። ዳንኤል ተያዘ። የተያዘበት ምክንያት ለምን ጸለይክ ተብሎ ነው። ይህ ሰው ግን ገና እየጸለየ ወደ አንበሶች ጉድጓድ ቀድሞት እግዚአብሔር ኃይል ገብቷል። ለዚህ አንበሶች ጉድጓድ ቢጣል እንኳን ቀድሞት የገባ ኃይል ስለነበረ ሌሊቱን ሙሉ አንበሶቹ ሳይጎዱት ዘና ብሎ አንበሶች ጉድጓድ ውስጥ ለሱ ወደ ክብር መውጫ ስለሆነ ዘና ብሎ እዛው ማሳለፍ ጀመረ። ከኔ ጋናችሁ በዚህ አመት እናንተ ላይ የሚመደብ የትኛው የጨለማ ስትራቴጂ በእናንተ ህይወት ላይ ለክብር ይለወጣል። አሜን። ለክብር ይለወጣል። አሜን። ለክብር ይለወጣል። እስቲ አንድ ሰው ለክብር ይለወጣል ይበል። ድገም እስቲ። የመጨረሻ ሆነ በኢየሱስ ስም። ጠዋት ንጉሱ እየሮጠ መጣና ፈጥኖ ዳንኤል ሆይ ሁልጊዜ የምታመልከው አምላክ አድኖሃልን ሲለው ንጉስ ሆይ አለ፣ ሺህ ዓመት ንገስ፣ በፊቱ ቅንነት ተገኝቶብኛልና በአምላኬም ፊት አልበደልኩም። አምላኬ መልአኩን ልኮ የአንበሶችን አፍ ዘጋ። ስማ፣ አንተ በዚህ መስከረም ወር ላይ በጸሎት ኃይል ወገብህን ታጥቀ ስትተጋ፣ በህዳር በፊት ለፊት ባሉ ወራቶች ላይ የተመደበ የጨለማ አዋጅ አንደበቱ ይዘጋል። አንደበቱ ይዘጋል። ባለፈው ስናገር ነበር፣ ጸሎታችሁ እናንተ ቀድማችሁ መሄድ የማትችሉበት ስፍራ መሄድ ይችላል። ከኔ ጋር ሆኖ አሁን ሁሉ ሰው መስከረም 8 ላይ ሆኖ 9 ላይ መግባት አይችልም። 9 ላይ ግን ቀድሞ ጸሎታችሁ ሄዶ በራችሁን ያስከፍታል። አባጣ ጎርባጣ የሆነውን ነገር ይነቃቅላል። መርከምን ይሰብራል። ጨለማን ወደ ብርሃን ይቀይራል። አንድ ሰው ላይ በትጋት የሚጸልይበት መንፈስ ዛሬ ያገኘው። ይህን ቪዲዮ የምትከታተሉ አንደኛ ጴጥሮስ ምዕራፍ 4 ላይ እንደሚናገር እንግዲህ የነገር መጨረሻ የመጨረሻው ጊዜ አሁን ተቃርቧል። በዚህ ጊዜ ላይ ይህን ቪዲዮ የሚከታተል ሰው የጸሎት ቀበቶውን ሊታጠቅ ይገባል። ይህ የጸሎትና የኃይል ዓመት ነው። ጠገባችሁ ያለውን ሰው የጸሎትና የኃይል ዓመት ነው በሉት። ይኸውላችሁ በዚህ መሪ ውስጥ እየተመላለሱ አንዳንዶች እዚህ ስፍራ ላይ ያሉ አገልጋዮች፣ ቢዝነስማኖች በህይወታቸው ተቆጣጥረው የማያውቁትን ከፍታ በእግዚአብሔር ኃይል ይቆጣጠራሉ። በጸሎት የሚቀበሉትን ኃይል በምሪቱ ላይ ይገልጣሉ። ስማ፣ መልአክ ዝም ብሎ አይንቀሳቀስም። ዳንኤልን ቀድሞት የአንበሶችን አፍ የሚዘጋ መልአክ የገባው ዳንኤል ከትላንትና ጀምሮ እየጸለየ ነበረው። ሐዋርያት ሥራ ምዕራፍ 12 ላይ ልሰዳችሁ። ጴጥሮስ የሚባለው ሰው እስር ቤት ሆኖ ቤተክርስቲያን ግን ስለ እሱ አጥብቃ ትጸልያለች። እሱ ተኝቷል፣ እጅና እግሩ ታስሯል። አጠገቡ ወታደሮች አሉ። ይህን ሰው ያሰረው አንድ ሰው አይደለም፣ አንድ የቀበሌ መሪ አይደለም፣ አንድ ንጉሥ ነው ያሰረው። ማንም ከእጁ ሊያስመልጠው አይችልም። ታስሯል። በአራት ፈረቃ ይጠበቃል። በየአራት ሰዓቱ እየተነሱ ይጠብቁታል። በዚህ በጨለማ ጊዜ ላይ ቤተ ክርስቲያን ግን ስለ እሱ አጥብቃ ትጸልይ ነበር። የጸሎት መልሳቸው ወደ ቤተ ክርስቲያን አልሄደም። ልክ ጸሎታቸው ተሰማና የእግዚአብሔር ኃይል ወዲያውኑ ወደ እስር ቤቱ ገባ። ይህ ሰው ታስሮ ወደ ነበረበት እስር ቤት ገባ። አንድ አማኝ ካለ ጮሆ አሜን ይላል። እስር ቤት ውስጥ ብርሃን በራ ይላል። አንድ ሰው ህይወት ላይ በሚጸልይበት ሰዓት ላይ፣ በዘመኑ ላይ፣ በህይወቱ ላይ፣ በፊት ለፊት ባለው ጊዜ ላይ የእግዚአብሔር ብርሃን ይብራ። ስሙ፣ የቀድሞ አማኞች ገብቷቸዋል። እንዴት አድርገው ከጠላት እጅ ነገራቸውን ማስጣል እንደሚችሉ፣ እንዴት አድርገው ምርኳቸውን እንደሚያስመልሱ ገብቷቸዋል እነዚህ ሰዎች። ስለዚህ ነገራቸው ሲታሰር ሄደው አቤቱታ አላቀረቡም፣ ሄደው ማመልከቻ አላስገቡም። ኖ ነገሩ ታስሯል። አዎ በቃ በራችን እንዘጋለን፣ እኛ እንጸልያለን፣ ኃይል እዛ ይገለጣል። እኛ ሄደን ማስመለጥ አንችልም፣ በእግዚአብሔር ፊት ስንንበረከቅ ኃይል ተገልጦ የእኛ ነገር ይፈታላል። ድንገትም ጴጥሮስ ተኝቶ በነበረበት ቤት ብርሃን በራ። በእጅና በእግሩ ላይ ያለ ሰንሰለት ወደቀ። ቁልፍ ሳይመጣ ብርሃንና ኃይል ሲገለጥ ሰንሰለት ወደቀ።
አማኝ ካለ በደንብ ጮሆ ለምን አይልም? ስለዚህ ይህ ሰው ህልም እየመሰለ ወጣ። በር ሲያንኳኳ እንደውም እነሱ ገና እየጸለዩ ነው ያሉት። የጸሎት መልሳቸው በር ላይ መጥቷል። አንዳንዶች ጥቅምት ሳትገቡ መስከረም ላይ ያመታት የጸሎት መልሳችሁ እዛው እየጸለያችሁ ባላችሁበት መሰውያችሁ ላይ ይመጣል። ይመጣል። የምትጠብቁት ጌታ በድንገት ወደ መቅደሱ ይመጣል እንደሚል። በዚህ አመት ሰው የሚጸልይ ሰው ተጽኖ የሚያመጣበት አመት ነው። ተገልጦ የማይታወቅ ኃይል በህይወቱ የሚገለጥበት አመት ነው። በቃ ይሄ መንፈስ ነው ያለው። በራቸውን ዘግተው የሚተጉትን ትውልዶች ዛሬ እግዚአብሔር ያስነሳል። ዛሬ ያስነሳል። ዛሬ ያስነሳል። ቅባት ብለው የሚያወሩ ሳይሆኑ፣ ቅባት ብለው ለማውራት የተዘጋጁ ሳይሆኑ፣ ቅባት ብለው የሚጸልዩ፣ ኃይል ብለው የሚጸልዩ፣ ምሬን ነፃ ለማውጣት ፈልጋለሁ ብለው ተናግረው ዝም የማይሉ፣ በር ዘግተው የሚጸልዩ፣ ድንገት አነጋጋሪ ኃይል በእነሱ ላይ ይመጣል። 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 ስሙ ዳንኤል ምዕራፍ 6 ላይ ዳንኤል መጽሐፉን ሙሉ ስትመለከቱ በዛ ምድር የነበሩ ከዳንኤል ጋር የነበሩ ጓደኞቹ ወጣቶች ለምሪቱ ሲስተም አልተገዙም። ሲስተሙን እነሱ ገዙት እንጂ ለምሪቱ ሲስተም አልተገዙም። በዚህ ዘመን ፍጻሜ ያለው ሲስተም እንዳይገዛ አንተ በጸሎት መትጋት አለበት። ስትተጋ ሲስተሙን ራሱ ትገዘዋል። አሜን። ለመሰላጁ ሲስተሙ ድንገት ይነሳና ጣዖትን ያሰራና ሁሉም ሰው የምቢልታን ድምጽ የከበሮን ድምጽ ሲሰማ ይስገድ ይባላል። ሁሉም እስራኤል ላይ ድፍት ብሎ ሲሰግድ ለጣዖት ነይ ሰዎች ግን አንሰግድም ብሎ ይቆማል። ለምን እንደው ማሰግዱት? ሰዓት ተጣላላችሁ? ኖ እኛ ሰዓት ብንጣል ከሰዓት ውስጥ የሚያወጣን ጌታ አለ። ለዚህ ሰዓት ውስጥ ተጥለው ሰዓት ውስጥ እነዚህ ሰዎች ወክ ያደርጋሉ። ለምን አንድ ሰው አሜን አይል? ለዚህ ነው በዚህ በዳዊት መጽሐፍ ላይ መዝሙር 84 ቁጥር 5 እና 6 ላይ ሲናገር በለክሶ ሸለቆ ውስጥ ያለፉ ያ ስፍራ ለነሱ ምንጭ ይሆናል። ለዚህ ቅዱሳን ልብ ብላችሁ የምትሰሙኝ ሰዎች ልብ ብላችሁ እንድትሰሙን ፈልገው 2015 የጸሎትና የኃይል አመት ነው። አሜን። የሚጸልይ ሰው አነጋጋሪ ኃይል ይዞ የሚገለጥበት አመት ነው። አሁን እጅግ ዘመኑ ተቃርቧል። እኔ ክርስቶስ ነኝ ብለው የሚነሱ የሚመጡ በመሪቱ ላይ የሚገለጡ ብዙ ናቸው። በውጭ ዓለም ላይ ማለት ነው። ይሄን የምናገረው ከዚህ በፊት እንዳሉት ሳይሆን ሪል ኃይል እየገለጡ ሪል ታምራት እያደረጉ በእግዚአብሔር ቃል ላይ በማቴዎስ 24 ላይ ተጻፈው ቃል የሚፈጸምበት ጊዜ ቀርቧል። እየተፈጸመም ነው ያለው። ኢሳይያስ 60 ላይ በጣም ሞዶ ቃል አለ። ጨለማ ምድርን ይሸፍናል ይላል። ድግድቅም ጨለማ ሐዛብን ይሸፍናል። ባንቺ ላይ አለና ግን የእግዚአብሔር ክብር ይወጣል። ክብሩን ባንቺ ላይ ምን ይላል? ይታያል። ክብሩ ባንተ ላይ የሚታየው ዳግም ስለተወለድክ ብቻ አይደለም፣ ከጌታ ጋር ህብረት ስታደርግ ነው ክብሩ የሚታየው። ሉቃስ 9 ላይ ካያችሁት ሲጸልይም የፊቱ መልክ ተለወጠ ይላል። ኢየሱስ ምን ሲያደርግ ነው የፊቱ መልክ የተለወጠው? የሙሴ ፊት ከተራራ ሲወርድ ያበራው ምን አድርጎ ነው? 40 ቀን የወረደው ሲጸልይ ነው። ሰፈሩ ለፊቱ የሚቀየርና የሚያበራ የለም። ሰፈር ስላችሁ ሰፈር መዋልን የምናገረው ሰፈር መዋል ይቻላል። ነገር ግን የማይመጥናችሁ ነገር ከጌታ የሆነ ነገር ጋር ህብረት የሌለበት ነገር ጋር መዋል አያስፈልግም። ይህ 2015 የጸሎትና የኃይል አመት ነው። ጠገባችሁ ያለውን ሰው የጸሎትና የኃይል አመት ነው በሉት። የሚጸልይ ሰው በኃይል የተሞላ ሰው ነው። የእግዚአብሔርን ኃይል ለመለማመድ ከፈለጋችሁ የሚጸልይ ሰው ጋር ሂዱ። ለእኔ አሁን የሚጸልዩልኝ ሰዎች አሉ። እነሱ ሲጸልዩልኝ ተንበርክኬ የምጸልም የሚጸልዩልኝ ሰዎች አሉ። አባቶች፣ አንዳንድ ሰው የተሸከሙትን ኃይል አያውቅም። ሰው ስም ስላለው አይደለም ኃይል የሚሸከመው። ደሞር ከአምላኩ ጋር ህብረት ያለው ሰው በመንፈስ ዓለም ላይ ኃይልን በሙላት የሚሸከም ሰው ነው። አሜን አትሉ? እሺ፣ የመጨረሻ ልንገራችሁ። ዲያብሎስ መንፈስ ዓለም ላይ የሚፈራቸው ሰዎች ምን አይነት ሰዎች መሰላችሁ? ስም ያላቸውን ሰዎች አይደለም። እከሌ እንትና፣ ፓስተር፣ ማን ነው ነቢይ፣
هواري أي ميلون سماي دلهم من فسالم لا جاينت يهونو برتين ميبالو سبوج بس أجاوز وفهم فيت لساعات تمبرك كاو هايلر ميكابلو أمين أتلو يمشي كموت هايلر لنزي سبوج أنا جاعري هون هاي زاري يأند سو هيوت بجيتا بيسوس بزيك علي اللوت بزيك علي اللوت بزيك علي اللوت سيادة قبات شاء الله ونصف بزيامت هاي اللي بشي قلت قالوا بلوت من لبسة أقل قوش صوفات شنسا هون يلبسنو هاي اللي تايال يان تملك سا هون بفيت لي هاي اللي تايال يتايال عند ستيفانوس ميبال سوال ليسا ودوان يتمرت أبت مكنيات واتن دي تألفنو انجران دي أكبلو يا فاينانسون بجت اندي كورا اندي كوتا ترنو سلازي من البات سباكينن كميلو سووچ አለባበሱ ይሰው ይሰው ይለያል ለዲያቆንነት ነው ተመረጠው ልክ ሲመረጥ ግን ሲጸለይለት በዚህ ሰላይ ኃይል ወረደ ጸጋንና ኃይልን ተሞላ ለምን አንድ ሰው ጮሆ አሜን አይለ ይሰው ወጣንዳ ክርስቶስን በአደባባይ መስበክ ጀመረ ይናገርበት የነበረውን የጥበብ መንፈስ ሊቋቋሙት አልቻሉ فيتون تكرر بلو سي ملكتو فيتو يا كريستوسن ملك ينصبارق نبر فيتون ما يتساناچو بزي زمان يمنسو بايتوبيا مدر لا يمنسو اغلغاوچ بطلوت هايلن تقبلو بمريتو لا يغلطالو بطلمو عالم لا يغلطالو بموارتنيو عالم لا يغلطالو بسمين مدر لا يغلطالو عند سو چوك بلو سي يغلطالو يبل دگمو እነዚህ ሰዎች በልብስ አይደለም ተለዩዋቸው በኃይል ተለዩዋቸው አላችሁ አንድ ሰው አሁን እንቃል እየተናገርኩ ይህ መንፈስ እየገባበት ነው በዘመን ፍጻሜ የሚገለጠው የጌታ ኃይል እየገባበት ነው በኃይል የሚገለጥ የሚጸልይ ሰው ነው ሲ አንድ ሰው በኃይል የሚገለጥ የሚጸልይ ሰው ነው ይበል እስቲ 2015 በሉና ቡጆ صلي على الله بلو بحيل جلت الله بإثيوبيا لاي بمريتو لاي بتعلمو عالم لاي يكزيابيرن حيل جلت الله بمسر عبد ساعت لاي بسر علي سماي حيل جلت الله مزمور 91 ላይ ያለውን ሚስተር አንድ ነገር ልንገራችሁ በሉል መጠጊያ የሚኖር ይላል ሁሉን በሚችል አምላክ ጥላ ውስጥ ያድራል ይላል ከስርኮ ይላችሁ ከለሊት ግርማ በቀን ከመይበር ፍራጻ ከቀትር ጋኔን በጨለማ ከመሄድ ክፉ ነገር አይፈራም ይላል ባጠገቡ ሺ በቀኙ ስንት ይወድቃል ከስር በጣም ከባባድ ቃሎች አሉ ከባባድ የተስፋ ቃሎች አሉ በጣም ሰውን ከተቀመጠበት በቃ ብው የሚያደርግ ቃል ማለት ነው ከባባድ ኃይል ያለው ቃል ለምሳሌ ባጠገበሽ በቀኛ 10 ሺህ ሲበተን አንድ ሆነ አንድ ኃይል የሰማይን ኃይል ተሸክመ 10 ሺህ ሲበተናስ ግን ልብብላችሁ ስሙ መዝሙር አንድ ላይ ለመልሳችሁ በምን መጠጊያ የሚኖር ይላል በልዑል መጠጊያ የሚኖር በጥላ ውስጥ የሚኖር በመገኘት ውስጥ የሚኖር በህልውና ውስጥ የሚኖር ጌታ ጌታ የሚል ኢየሱስ ኢየሱስ የሚል የተከፈለለት ዋጋ ሳይቀልበት ከአምላኩ ጋር ያለውን ህብረት በየለቱ የሚጠብቅ በየለቱ ከጌታ ጋር ያለውን ህብረት የሚያሳድግ ሰው አሁን እዚህ ውስጥ እዚህ ዝናብ ቢዘንብ ዝናብ አያገኛንም ያገኛችኋል ጻይስ አያገኛችሁ የት ስላላችሁ አዳራሽ ውስጥ እስቲ ውጪ ውጣና 10 ደቂቃ ቆም ጻሃ ያገኘህም ዝናብ ከዘነበስ ይሄ ነው ማለት ነው በሉል መጠጊያ የሚኖር ከጥላ ውስጥ የሚወጣ ሰው አለ ቤት ውስጥ የኖረ ከጥላም ይወጣል ቤት ውስጥ የኖረ ስራው ከጥላ ውጪ ነው ቀኑን የሚያሳልፈው ከጥላ ውጪ ነው ከቃል ውጪ ነው የሚያሳልፈው ከመንፈሱ ውጪ ነው የሚያሳልፈው ስለዚህ ከመንፈሱና ከቃል ውጪ ያሳልፈ ደግሞ የሆነ ሰዓት ሊከድና የሆነ ነገር ወክቶት ይመጣል ተሸክሞ ደግሞ መጥቶ ይጸለይለታል እግዚአብሔር ደግሞ ይነቅለለታል ተመልሶ ሄዶ ደግሞ የሆነ ችግር ይዞ ይመጣል ብዙ ችግሮቻችን የመጡት ከአምላካችን ጋር ያለንን ህብረት ችላ ባልንባቸው ጊዜያቶች ናቸው አንድ ነው መልእክቴ
2015 በቃል ውስጥ በመንፈስ ውስጥ ምትኖሩበት አሜን። ብዙ ጨዋታ ትታችሁ ብዙ ጸሎት ምታበዙበት አሜን። አንዳንዶቻችን ነው ብለ ሁላችንም እዚህ ውስጥ ስለምንገባ አመይትን ትተን ጥላቻን ትተን ፍቅር ማጣትን ትተን የተለያየ ነገርን ትተን ጸሎት ምናበዛበት አሜን። በዛውስ ድንገት በማታቀበት ሰዓት የኃይል ጉብኝት በህይወት ላይ ሆነ ድንገት ሳታቀው ያ ኃይል ከፍታህን እየለወጠን ያል ሳታቀው ያለህበት ቦታ ትላንትና የነበርክበት ቦታ አይደለም። ከኃይል ወደ ኃይል ትሻገራለህ። አንድ ሰው ግን ዛሬ በልቡ ላይ የሰማውን መልእክት አሁን በዚህ ሰዓት ላይ ከኔ ጋር ቆሞ ይጸልያል ኃይልን ይቀበላል። 2015 በጌታ ፊት ነው ምላችሁ። በዚህ እግዚአብሔር በተናገረን ቃል ላይ ብንኖር ለአመታት ለአምስት አመት ለአራት አመት ያልደረስንባቸው ስፍራዎች ላይ ጌታ ያደርሰናል። ያልወጣችሁበት ከፍታ ላይ ተወጣላችሁ። እንቢ ያላችሁ ደጅ ፈልጎ ይከፈታል። ለምናችሁ ያጣችሁትን ነገር ራሱ ፈልጓችሁ ይመጣል። ቀኝ ጅነሳ ለ30 ሰከንድ ጌታን እንደዚህ በሉት፣ እኔ በራሴ ደካማ ነኝ፣ በፊት መትጋት አልችልም፣ ኃይል ሆነኝ። ሮሜ 8:26 ላይ ሲናገር መንፈስ ድካማችሁን ያግዛል ይላል፣ በማይናገር መቃተት በውስጣችሁ ይማልዳል ይላል። መንፈስ ድካማችሁን ያግዛል ይላል። ድካማችሁ ወደ ብርታት እንዲለወጥ ለ30 ሰከንድ ጸልዩ። ድካሜን ወደ ብርታት ለውጥ ጌታ ሆይ፣ በመሰዊያዬ ላይ እሳት ይንደድ፣ ፍሬሽ እሳት፣ ከዚህ በፊት ተለማምጄ ማላቀው እሳት ወደ እኔ ይምጣ። ይንደድ፣ በመንፈሴ ላይ ይንደድ፣ በነፍሴ ላይ ጸልይ ጸልይ። የሚያስብለኝ ቃቃል ጋር ህብረት እንዳደረግ የሚያስብለኝ 10 ሰከንድ ጸልዩ። አባ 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 ልክ እንደ ሐዋርያቶች ልክ እንደ አባቶች ልክ እንደ ደቀ መዛሙርት እኔም በዚህ ዘመን ጌታ ሆይ በጸሎት ልተጋ ፈልጋለሁ። በጸሎት እየተጋው በኃይል ለመሞላት ፈልጋለሁ። አንተ እንደምትፈልገው ካንተ ጋር ህብረት ማረክ ፈልጋለሁ። አባ እርዳይ፣ ድካሜን ከኔ ላይ አንሳ፣ ድካሜን ወደ ብርታት ለውጥ በሉት። ሶባጊዳ ፍሬሶ ቦሎሆት ያካባሮሳ ፌላሁት ያካፓሊ አሳዳ ቬኔኮና ሀታያ ኢን ደ ማይቲ ኔም ኦፍ ጂሰስ ኢን ደ ማይቲ ኔም ኦፍ ጂሰስ ፕሬይ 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 ፕሬይ። ድካማችሁ ወደ ብርታት ይለወጣል። መንፈሳችሁ ላይ ታችሁ ማታቁት እሳት ይነዳል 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 ይነዳል። ለደካማ ኃይልን ይሰጣል ተብሎ ተጽፏል። ጉልበት ለሌለው ብርታትን ይጨምራል ተብሎ ተጽፏል። ኡዳፊያ ሳፓላ ዲያታያ ድካምን ወደ ብርታት የሚቀይር የመንፈስ ቅዱስ እሳት የመንፈስ ቅዱስ እሳት የመንፈስ ቅዱስ እሳት እየተጣራ ባለ ሰው ላይ ይንደድ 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 ይንደድ። ሶቦጎዲያ ቬሬኮታያ ባካታያ ሶቫኒያ ኮቴሌ ኮዳሃያ በጸሎት የምትተጉበት በኃይል የምትሞሉበት መንፈስ ያልፋል። የሰማችሁት ቃል ይፈጸማል። አትለፈኝ በሉት። አትለፈኝ አትለፈኝ። በራሴ ደካማ ነኝ፣ አበርታኝ ኢየሱስ፣ አበርታኝ አበርታኝ። በዚህ ዘመን በከፋበት በዚህ ዘመን መጨረሻ ና የእግዚአብሔር ክብር ና የእግዚአብሔር እሳት በእኔ ላይ ፈላሁዲ ያካባሮት ያታያስ ሱማኪያ ዳቬለ ኮዳሃታያ ያልፋል። አሁን እየተጠባበቁ ባሉ ላይ ቀኝ ጅነሳ ቀኝ ጅነሳ። በመንፈሴ አያለው በብዙዎች ላይ የመንፈስ ቅዱስ እሳት ይነዳል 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 ይነዳል። ድካምን ወደ ብርታት የሚቀይር ውድቀትን የሚያነሳ ዝለትን የሚያነሳ የመንፈስ ቅዱስ እሳት የመንፈስ ቅዱስ እሳት የመንፈስ ቅዱስ እሳት የመንፈስ ቅዱስ እሳት ይለፍ። አሁን በኢየሱስ ይለፍ። በዚህ ጉባኤ ላይ በተጠማ ላይ በተራበ ላይ ድካምን ወደ ብርታት እየለወጠ
ሰዎችን እንዲያጠል የሚያደርግ እንዲያስተጋ የሚያደርግ በለሊት የሚያስተጋ በቀን የሚያስተጋ ኢየሱስ ኢየሱስ የሚያስብል ጸሎት ጸሎት የሚያስብል ኢላሃቲያ ዳቨረኮታያስ ባሮዲያ ካማቲያ ካቨረኮታያ ይለፍ በኢየሱስ ይለፍ በኢየሱስ ይለፍ በህይወታችሁ ላይ ይለፍ በኢየሱስ ይለፍ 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 የእግዚአብሔር ሰዓት የእግዚአብሔር ሰዓት የእግዚአብሔር ሰዓት የእግዚአብሔር ሰዓት አሳጥማጁን አበርትቶ ሐዋርያ የሚያደርግ ለትውልድ መፍትሄ የሚያደርግ ደካማውን ሰው አበርትቶ ለቤተሰብ መፍትሄ የሚያደርግ ለዓለም መፍትሄ የሚያደርግ በጸሎት የሚያስተጋ የመንፈስ ቅዱስ ሰዓት ጸልያለሁ በዚህ ጉባኤ ላይ ይንተድ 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 በኢየሱስ በልሳኖቻችሁ ጸልዩ ያለፈ ነው በብዙ ሰው ህይወት ላይ አለው ኡካዲ ፍራሃሲያ ቦኮታዲያ ካያ ሸባካቲያ ዳቨረኮታሊያ ካቦሳ ኤል ፓራዲያ ቬኔኮታኒያ ሞሳታያስ ይንተድ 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 መላማንነትን የሚለኩስ በቀን በለሊት የሚያስተጋ ኢየሱስ የሚያስበል የወደቀንም መሰውያ የሚያነሳሳት ይንደዳባ ይንደዳባ በልጆች ላይ ይንተድ በኢየሱስ ቀኝ ጂነሳ ቀኝ ጂነሳ ይን ጸሎት ጸልያለሁ አንዳንዶቻችሁ እዚሁ እንዳላችሁ ተቀበላላችሁ አንዳንዶቻችሁ ከዚህ ሄዳችሁ ስትጸልዩ አይታችሁ የማታቆት የብርሃን ጉብኝት የጸሎት ህይወት የጸሎት አቅም በእናንተ ይከለጣል በእናንተ ይከለጣል በእናንተ ይከለጣል ሻማካዳ ቫራሃታና ካሪያ ቦሳ ኢልቬቴ ኮዳ ቢያ ካታሪያ ካያ ቀኝ ጂነሳ ቀኝ ጂነሳ አውጃለሁ ይንተድ ይንተድ የመንፈስ ቅዱስ ሰዓት ይንተድ ኦታዲያ ፈረኮታያስ ብላቴናዎችን የሚያበረታ እናቶችን የሚያበረታ ወጣቶችን የሚያበረታ አገልጋዮችን የሚያበረታ ወደ ሌላ ክብር የሚያሻገር ከኃይል ወደ ኃይል ይሻገራሉ እንደሚል ከኃይል ወደ ኃይል የሚያሻገር ይለፋባ ይለፋባ ይለፍ በልጆች ላይ ይለፍ በልጆች ላይ ይለፍ ጸልዩ አጠገባችሁ ሲወድቁ ጠዋቸው ጸልዩ ተቀበሉና አንተ ይለፍ በጻናቶች ላይ ይለፍ በወጣቶች ላይ ይለፍ በአባቶች ላይ ይለፍ ይለፍ አባ ይለፍ በኔ ላይ ይለፍ በኔ ላይ ይለፍ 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 ኦጋባሃቲ ያዳፈረካያ ባካታታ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 ታ
ፍጻሜ እንዳሸነፈም ያደርከኝ ኃይል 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 ተቀበሉ በኢየሱስ ኃይል ተቀበሉ በኢየሱስ ሁካት ያዳፈረ ከታያስ ሻባካ ዳፈረ ከታያ ባካቲያ ዳፈረ ከዳሃያስ ሱባቲ ያታ ጉባኤው በኃይል ተሞልቷል ተቀበሉ ያላችሁበት ቦታ ላይ ተቀበሉ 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 በእምነት ብቻ ተቀበሉ ሱማቲ ያዳፈረ ከዳሃያ ያኔ ውድቀት ዘመናችሁ ላይ ሆነ ባጢያት መኖር ዘመናችሁ ላይ ኖረ ማውደቅ ዘመናችሁ ላይ ኖረ ጭንገፋ በዘመናችሁ ላይ ኖረ ኦላኪያ ዳፈረ ኮታዲያ ካያስ ለቤተ መፍቴት ሆናል ለምድር መፍቴት ሆናል ለቤተ ሰብሽ መፍቴት ሆኛልሽ አባ
صلي الله بزي بتسبسب سغال باشولو لاي بوندوچنا بسيتوچ لاي بغيتا بيسوسم يصلوت هايل يصلوت اقم بفيت من تغابت هايل بفيت من طوبت اقم بزي زمن بكفابت عالم لاي چلما ببزابت عالم لاي فيتن ميفلغوبت اقمنا برتات لاندينا لمچرشا يلقق بلاياچو لاي يلقق بلاياچو لاي يلقق بهيوتاچو لاي يلقق بهيوتاچو لاي يلقق بيسوس ان سهولت جون كفارغو سوس غزي هونولنيا لي بلستي بلو بلو بامنات تقبيالو بلو ديغامو تقبيالو بلو هي ይሄን የጸሎት ትጋትን ኃይልን ተቀበለ ካንደበትም ይወጣው ቃል ኃይል ይሆናል በዙሪያ ኃይል ይገለጣል አው ልክ ሰው ሃውስ ገብቶ ሲወጣ ሰውነቱ ላይ ያንጠባጠበ እንደሚሄድ ከሰውነታችሁ ውስጥ ኃይል ለመፍሰስ የሚጀምረው አሜን በምትሄዱበት የጨለማ ኃይላት ሁሉ ይወድቃል አሜን አሁን ኦሬዲ እኮ የጨለማ ኃይላት እኮ ስራቸው ፈርሷል አጠገባችሁ ያለ በተለያየ አይነት ክፉ ስራ ውስጥ የጨለማ ስራት ውስጥ የነበሩ ተፈተዋል አሜን ኢን ቪዲዮ ባለም ዙሪያ የምትከታተሉ በ2015 አብልጠን የጌታን ፊት ምንፈልግበት ምንጸልይበት አመት ነው የኃይል አመት ነው የሚጸልይ ኃይል ይቀበላል የሚያንኳኳ የኃይል ደጅ ይከፈትለታል የሚለምን የኃይል አብሮነት በህይወቱ ይገለጣል በኢየሱስ ስም ሆኗል ሆኗል ሆኖአል እስቲ ሆኖልኛል በሉ አሜን